ሰላም ጤና ይስጥልኝ። የወርቅ ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወርቅ ትምህርት ክፍል 613ቱን የወርቅ ሕግጋት ወይም ትእዛዛት ይሆናል። ዛሬ 243ኛው የወርቅ ትእዛዛት ወይም ሕግጋት ደርሰናል ማለት ነው። ይህም እንዲህ ይላል፣ ሚጽባት አህባት ይስራኤል። ይህ ማለት እያንዳንዱ ሰው እስራኤላዊ ወንድሙን መውደድ አለበት ይላል። ለኤሆቭ ኮል እኻድ ሚእስራኤል አህባት ነፌሽ። ይህም ዘሌዋውያን ምዕራፍ 19 ቁጥር 18 ላይ እንዲሁም የባቢሎን ታልሞድ ግማረ ሻባት ምዕራፍ 31 ቁጥር 1 ላይ በዚህ ተጽፎ ይገኛል ማለት ነው። ይህ ሁሉ ባለፈው ስለ ሌላው ይሁዲ መጥፎ ማውራት ወይም ስለ ሌላው ይሁዲ የማይገቡ ነገሮችን ለሰው ወስዶ ማውራት በአደባባይ በዜና በተለይ በኢንተርኔት እነዚህ ሁሉ ማድረግ ይሁዲን አለመውደድ ነው ማለት ነው። ይሁዲን መጥላት ነው ማለት ነው። ስለዚህ ሁሉ ኃጢአት ስለሆነ ይሁዲን መውደድ ግዴታ አለበት ማለት ነው። ስለዚህ እያንዳንድ ይሁዲ እኔ የምወደው ከሆነ የእሱን መጥፎ ነገሮች ማውራት አልችልም ማለት ነው። መናገርም አልችልም ማለት ነው። የምናገረው ጥሩ ነው። መጥፎ ካወራው ግን ምን ማለት ነው? እኔ ያን ሰው እጠለዋለሁ ማለት ነው። በዚህ ምክንያት ነው ሎቲስና አኺካ ምልባቤካ። አንድ ይሁዲ ስለ ሌላ ይሁዲ መጥፎ የሚያወራ ከሆነ ያ ሰው ይጠላዋል ማለት ነው። በልብ ውስጥ ጥላቻ አለ ማለት ነው። ምክንያቱም አንድ ሰው በሚወደው ሰው ላይ መጥፎ ነገር አያወራም፣ የሚያወራው በሚጠላው ሰው ላይ ነው ማለት ነው። ስለዚህ እያንዳንዱ ይሁዲ እኔ እምወደው ከሆነ ስለዚህ ይሁዲ መጥፎ ነገር ላወራ አልችልም ማለት ነው። ይህ መቼ ነው የሚታወቀው? እኔ በማወራው ነገር ማለት ነው። ስለዚህ እያንዳንዱ ይሁዲ የሌላውን ይሁዲ መውደድ እንዳለብን ራሱ የዓለም ፈጣሪ በዚሁ 613ቱ የወርቅ ሕግጋት ላይ አዞናል ይላል። ሌላው 244ኛው የኦሪት ሕግጋት ወይም ትእዛዛት እንዲህ ይላል፣ ሸሎ ለአርቢያ ብሄማ ሚን ኢም ሼኖ ሚን። ይሄ ደግሞ ዘሌዋውያን ምዕራፍ 19 ቁጥር 19 ያለ ነው። እንዲሁም በባቢሎን ታልሙድ ግማራ ባባ ማጽያ 91 ቁጥር 1 ላይ የቤትም ሆነ የዱር እንስሳትን ማዳቀል ክልክል ነው ማለት ነው። እንግዲህ ማደባለቅ ወይም ማዳቀል፣ ለምሳሌ በሀገራችን በኢትዮጵያ በነበርንበት ጊዜ አህያንና ፈረስን በአንድ ላይ እንዲገናኙ በሚያደርጉበት ጊዜ ያቺ ፈረስ ምን ትወልዳለች? በቅሎ የሚባል ትወልዳለች ማለት ነው። ስለዚህ በቅሎ ዲቃላ ናት ማለት ነው። ስለዚህ ዲቃላ የሆነ ሁሉ መጨረሻው ጥሩ አይደለም ማለት ነው። እንደምታውቀው በቅሎ አትወልድም። ለምን? የተለያየ ስረ መሰረት ስላላቸው ማለት ነው። የአህያ የራሱ ያፈጣጠር እና የራሱ የአህያ ባህሪ አለው። የፈረስ ደግሞ እንዲሁ የራሱ የሆነ ያፈጣጠር ባህሪና ምንነት አለው ማለት ነው። ስለዚህ እነዚህ ሁለቱ ሲደባለቁ ብዙ ችግር ያመጣሉ ማለት ነው። ስለዚህ የዓለም ፈጣሪ ይህ ለይሁዲም ሆነ ይሁዲ ላልሆኑት ሁሉ ማዳቀል ክልክል ነው ማለት ነው። አሁን ዛሬ ብዙ ጊዜ የምንበላቸው ምግቦች፣ የምንጠጣቸው መጠጦች፣ እንዲሁም የምንለብሳቸው ልብሶች በሙሉ ድብልቅ ናቸው ማለት ነው። ስለዚህ ልብስም ቢሆን ይሁዲ የተደባለቀ ልብስ መልበስ የለበትም ማለት ነው።
ስለዚህ ወደዚያ ስንደርስ እናገኘዋለን። የልብስ ለብቻው የተጻፈ ስላለ ማለት ነው። ከዚህ ላይ ግን እንግዲህ የቤቱም ሆነ የዱር እንስሳ ይሁዲ ማዳቀል አይገባውም ማለት ነው። ልክ እንደ አህያና ፈረስ፣ በግና ፍየል እነዚህ አብሮ በአንድ ላይ አድርጎ ማዳቀል ክልክል ነው። ይህም ያለ ፈጣሪ እያንዳንዱ የፈጠረው ለብቻው ራሱን በየወገኑ አድርጎ ነው የፈጠረው ማለት ነው። ስለዚህ ስናዳቅለው ግን ችግር ያመጣል ማለት ነው። ስለዚህ በዚህ ጉዳይ ሌላ ትምህርት ይኖረናል። ለብቻው ራሱን የቻለ ትልቅ ፍልስፍና አለው። ለምንድን ነው የዓለም ፈጣሪ ከተደባለቀ ልብስ የተለበሰ የተሰራ ልብስ አትልበሱ ያል ብሎ ያዘዘን? ስለዚህ ስለ ልብስ ጉዳይ በዚያ ዙሪያው ስንማር እናገኘዋለን፣ በዚያ እንማራለን። ስለ ድብልቅም ነገር አጠቃላይ በሙሉ ያለውን ፍልስፍና በአይሁድ ፍልስፍና ምን አይነት ነገር እንዳለ ወደፊት ከዚህ ሕግና ስርዓት ውጭ በሆኑት ለብቻቸው ራሱ የቻለ ትምህርት ይሆናና እንማራለን ማለት ነው። ስለዚህ እያንዳንዱ ይሁዲ የቤትም ሆነ የዱር እንስሳ ማደባለቅ ዘር ማለት ነው ክልክል ነው ማለት ነው። ሌላው 200 ሌላው ደግሞ ሸሎ ሊዝሮአ ክላኤ ዝራኢም ብሎ ናርኪቢም ኢላን በሹማኮም በአሬት ይህም ዘሌዋውያን ምዕራፍ 19 ቁጥር 19 ላይ ሳድኻ ሎት ይዝራ ክላኢም። እንግዲህ በአይሁድ ሕግና ስርዓት መሰረት ይቅርታ፣ በፊት ቤት ስላለሁኝ ትንሽ ቴሌፎን ስላለ ይጨርሳለሁ ወደፊት። ስለዚህ በእስራኤል ሀገር ምን አለ? ይቅርታ፣ እንቀጥላለን። ችግር የለም፣ ያቆማል። ስለዚህ በእስራኤል ሀገር ሁለት አይነት ዘር መዝራት ክልክል ነው ይለናል። የሁለት አይነት ዘር ማለት ከአንድ መሬት ላይ ስንዴና በቆሎ ወይም ሌላ አይነት ዘር በአንድ መሬት ላይ ራሱ መዝራት ክልክል ነው ይላል። ምክንያቱም በአይሁድ ሕግና ስርዓት ሁለት የተደባለቁ ዘሮችን በአንድ ላይ መዝራት ክልክል ነው ማለት ነው። ይቅርታ። ስለዚህ በአይሁድ ሕግና ስርዓት መሰረት በእስራኤል ምድር ማለት ነው ሁለት የተደባለቁ ዘሮችን በአንድ መሬት ላይ መዝራት ክልክል ነው። ይህም ለብቻው ራሱን የቻለ ትልቅ ታልሙድ አለ፣ ከዚህ ላይ ጀርም እንደምናየው ማለት ነው። ስለዚህ ሁሉም የሚያወራው ስለዚያ ነው ማለት ነው። አጠቃላይ መሆኑ እንግዲህ እስራኤል ምድር የተለየች ምድር ናት፣ ቅድስት ምድር ናት። የራሷ የሆነ ህግና ስርዓት አለው። አሁን ራሱ በሚቀጥለው አመት ከመስከረም ጀምሮ ለአንድ አመት ሙሉ በእስራኤል ሀገር ማረስ፣ ምድሪቱ በሙሉ እረፍት ታደርጋለች ማለት ነው። በሰባት አመት አንድ ጊዜ እረፍት ስለምታደርግ ነው። ወደፊት ደግሞ በዚሁ በቅደም ተከተል ስለ እስራኤል ምድር ታሪክ እና ስለ በኦሪት ምን አይነት ትእዛዝ እንደታዘዘ በዚሁ አብረን እንማራለን ማለት ነው። እንግዲህ ይህም ዘሌዋውያን ምዕራፍ 19 ቁጥር 19 ላይ በዝር ተጽፎ ይገኛል። ሌላው ደግሞ 246ኛው የኦሪት ህግጋት ወይም ትእዛዛት እንዲህ ይላል፣ ሸሎ ለኢኾል ኦርላ ያልተገረዘ የዛፍ ፍሬ መብላት ክልክል ነው ይለናል።
እንግዲህ በአይሁድ ሕግና ስርዓት መሰረት ግርዛት ለወንድ ልጅ ብቻ አይደለም፣ ለዛፎችም ግርዛት አላቸው ማለት ነው። ፍሬ የሚያፈሩ ፍራፍሬዎች ሁሉ ግርዛት አላቸው፣ እነሱም የግርዛት ጊዜ አላቸው። ለምሳሌ አንድ ዛፍ ከተተከለ ጀምሮ 3 ዓመት እስኪሞላው ድረስ ይህ ያልተገረዘ ነው ይባላል ማለት ነው። 4 ዓመት ሲሞላው ደግሞ በአራተኛው ዓመት ኢየሩሳሌም ተወስዶ በኢየሩሳሌም ከተማ ብቻ ምግብ ሆኖ ይበላል ይላል ማለት ነው። ያን ሰው ብዙ ብርቱካን ወይ የተለያዩ በቃ በእስራኤል ሀገር ያሉት ፍራፍሬዎች ማለት ነው እነሱ ከሆኑ ወስዶ ኢየሩሳሌም ከደሆች ጋር አብሮ ይመገባቸዋል ማለት ነው። ብዙ ከሆነ ደግሞ ያንን በአህያም ሆነ በፈረስ ጭኖ የማይዘልቀውና በጣም ብዙ ፍራፍሬዎች ከሆኑ ምን ያደርጋል? ያ ሰው ያንን በገንዘብ ይለውጠዋል። ሌላ ሰው በገንዘብ ይሸጠውና 20 ብር ጨምሮ 20 ማለት ከመቶ 20 20% ጨምሮ ወስዶ ኢየሩሳሌም ከተማ ውስጥ ባሉት ገበያዎች ውስጥ ገዝቶ ምግብ ብቻ ማለት የሚበላና የሚጠጣ ምግብ ገዝቶ ከድሃዎቹ ጋር በኢየሩሳሌም ከተማ ብቻ ይመገባል ማለት ነው። እንግዲህ ይህ አንዱ የወርት ትእዛዝ ነው። ይህም በአራተኛው ዓመት ነው። ስለዚህ ይህ ኦርላ ወይም ያልተገረዘ ዛፍ እስከ 3 ዓመት ፍሬው አይበላም፣ ያው መሬት ነው የሚወድቅ ማለት ነው። ስለዚህ እያንዳንዱ ዛፍ የራሱ መታወቂያ ካርድ አለው ማለት ነው። ወይም ትዑዳ ዝሁት ወይም ፓስፖርት ማለት ነው ባጭሩ። ይህም ዘሌዋውያን ምዕራፍ 19 ቁጥር 23 ላይ በዝር ተጽፎ ይገኛል። አሁን ደግሞ ሚጽባ ናቴ ርቢ ሁለቱን አደባቂ የሆነ ማለት ነው። የመጀመሪያው ያልተገረዘ ዛፍ ፍሬ መብላት ክልክል ነው ይላል። ይህም እስከ 3 ዓመት ድረስ የዛፍ ክልክል ነው የምንነው ባለፈው የተማርነው። አሁን ደግሞ ይህ 247ኛው የወር ትእዛዝ እንዲህ የሚለው የአራተኛውን ዓመት ፍራፍሬ በኢየሩሳሌም ከተማ ብቻ ስለ መብላት በአንድ ላይ ስለቀላቀልኩት ነው። ለብቻ የራሴ ትእዛዝ ነው። በሶስት ዓመት ያለው ያልተገረዘ ፍሬ ስለሆነ ጭራሽ አይነካም። ለምን ነገር አንጠቀምበትም ማለት ነው። ለሽቶ እንኳን መጠቀም አንችልም ማለት ነው፣ በሶስት ዓመት ውስጥ ማለት ነው። በአራተኛው ዓመት ከሆነ አራተኛው ዓመት ከሞላው ደግሞ ያን የአራተኛውን ዓመት ወስደን ኢየሩሳሌም እንመገባለን። ስለ እሱ ነው የሚያወራው ማለት ነው። ይህም ዘሌዋውያን ምዕራፍ 19 ቁጥር 23 ላይ በዝር ተጽፎ ይገኛል ማለት ነው። ያ ሌላው ደግሞ 248ኛው የኦሪት ትእዛዝ እንዲህ ይላል። ሸሎሌሆ ብልሽቶት ከደረክ ዞሌል ብሶቬ። ይህ ደግሞ እንደ ክፉ ልጅ አበላል አትብሉ አትጠጡ ይላል። ይህም አንዱ በጣም በኦሪት ትምህርት ውስጥ ከባዱና በጣም ውስብስብ የሆነ ህግ ነው። ይህም ማለት አንድ ልጅ ከ13 ዓመት በታች ያለ ልጅ እንግዲህ ወይን የሚጠጣ ስጋ የሚበላ ልክ እንደ ትልቅ ሰው ምናምን ነው። እንደዚህ አይነት ሰው መሆን እንደሌለበት ነው። እና ይሄ ልጅ ራሱ ብዙ ችግር የሚያመጣ ነው። ይህም ራሱ የባቢሎን ታልሙድ ግማራ ሰንሃድሪን 63 አንድ ላይ በዝርዝር የሚያስረዳው ነው። ምክንያቱም ይህ ልጅ ውልቀ እንደዚህ የሚያደርግ ከሆነ እስከ ሞት ድረስ የሚያበቃ ቅጣት እንዳለው ነው የሚያስተምረን። በጣም ውስብስብ ነው። በጣም ይሄ ለብቻው ራሱ ትልቅ ፍልስፍና ያለው ነው። እስከ 13 ዓመት የሚደርስ ልጅ ይህን ያህል ወይንና ስጋ የሚበላ ወደፊት ሲያድግ የክፉ ወንበዴ ይሆናል። ስለዚህ ከአሁኑ
ጻድቅ ሆኖ ቢሞት ይሻላል ነው እንግዲህ የኦሪት ሕግ የሚለው ማለት ነው። ስለዚህ ዘሌዋውያን ምዕራፍ 19 ቁጥር 26 ላይ በዚህ ተጽፏል። ይህ ለብቻው ራሱ የቻለ ፍልስፍና ስላለው በዚሁ አልፏል ማለት ነው። ሌላው ደግሞ ስለ ጥንቆላ ነው እንግዲህ የሚጀምረው ደግሞ እዚህ ላይ 249ኛው የኦሪት ትእዛዝ ወይም ሕግጋት እንዲህ ይላል፣ ሸሎ ልናኸሽ ወደፊት የሚሆነውን መገመትና ማወቅ ክልክል ነው ይላል። እንግዲህ ሸሎ ልናኸሽ፣ ናኸሽ የሚባል እንግዲህ እባብ ማለት ነው። በአይሁድ ሕግና ስርዓት የመጀረው እባብ እባብ እንግዲህ የሚሄደው ዝግዛግ ነው፣ ቀጥታ አይሄድም። እነዚሁም አስማቶችኞችና ጠንቋዮችም ቀጥታ አይሄዱም። ምንጊዜም በዚህ ነው። አስር ነገር ይናገሩና ከአስሩ አንዱ ከሆነ እንደዚህ ነው ይላሉ። በቃ እኔ እኮ ታዋቂ አዋቂ ነው፣ ታዋቂ ጠንቋይ ይባላል ማለት ነው። ሌሎች ውስጥ የተነግሯቸው አልተፈጸሙም። ያ ደግሞ ሳይሆን ደግሞ የኔ እኮ የኛ አይደለም እኮ የኛ ያልነሽው ያልነውን ነገር በትክክል አልፈጸማችሁም። እንግዲህ ጠንቋይ የማያደርገው ነገር የለም። የተለያዩ ነገሮች ይሄን አድርጉ ይሄን አድርጉ ይሄን አድርጉ ይሄን ነገር ይላል። አሁን ያ ግን ሳይፈጸም ሲቀር ይጠይቃል። ይሄን አረጋቸው አርገና ኖ ያቀርታች አንድ ነገር ስህተት ይፈልጋል ማለት ነው። አያችሁ፣ ይህንን ስላላረጋችሁ ነው ያ ነገር ያልሆነ ይላል። ምክንያቱም ምንጊዜም በአማራጭ ነው የሚሄደው፣ ልክ እንደ በማለት ነው። ስለዚህ ጠንቋይ አስማተኛ የሆነ ሁሉ ሙሉ በሙሉ እውነትን ነገር ስለማያውቅ ምንጊዜ የሚሄደው በተለያየ አቅጣጫ ነው ማለት ነው። ስለዚህ ብዙ ትምህርት ነው ያለው በዚህ ጉዳይ ላይ። በሚቀጥለው እንማራለን። የዛሬው ትምህርት ከዚህ ላይ ያበቃል። ስላዳመጣችሁ አመሰግናለሁ። ባሩክ አዶናይ ለዓለም አሜን በአሜን።